سلام يكانا زينو كمشانو يالت وانا وانا زينوش بطاقلاي منسترو لأجونات يكاربو منستروش ومتاتشو بهزب توقعيش مكربيت سايد صادق سران دي جمرو يتدرغوت يه مكربيتو عبالات بمرجاك الليل سرانا بسلطانا بمكو يتاتشو سبسبا سلال تكايدنو تبالة مكربيتو زاري رفاد باكايدو مدبنيا سبسبا بالفو عمد سانيور ماقبادجا انديهم كاسران دي كانات بفيت بدكتر عبي يتساتو بدمرو عمست يه منسترنات شومتو چن مرمرو باند تاك عمونا بهولت دمسة تاكبو زي مسارات دكتور كاساون غوفي يا نقدنا كتنايت سسر دكتور جيديون تيموتيوس يا وجه قدعي هانا أريا سلاسي يا فتى شويت شانكا يا باهلنا سبورتن ديهم سلامويت كاسا يا توريزم مينستر مصري بيتوچن اندي مرو تاسا يمون زاري ببارلاما يا منغستاري مينستر دكتور تسفاي بلجيجي يا تشواميوچن زرزر لمكربيتو كما قرباتشو بفيت لقلسنت بمالت مينستروچو لمن كادمو سران دجمرو عبرارتوال بزي مسارات ولتو شومتوچ اللفو عمد سانيور انديهم ሪዮቹ ከቀናት በፊት የተሰጡ መሆናቸውን አስተውሰው ምክር ቤቱ ሳይጸድቀው ግዚያዊ ስራ ስምሪት የተሰጠው አንገብጋቢና አጣዳፊ አገራይ ስራዎች ስለነበሩ መሆኑን ተናግረዋል። እንዲሁም ምክር ቤቱ በሚኖረው በክረምት የእረፍት ጊዜ አባላቱ ለምርጫ ክልል ስራ በመበተናቸው ከዛም በተጨማሪ ስልጣና ላይ በመቆየታቸው ስብሰባው እስኪካሄድ ድረስ ያለውን ክፍተት ለመሙላት ጠቅላይ ሚኒስትሩ ካፈ ጉባኤውና ከአመራሮች ጋር ተወያይተው የተደረሰበት የመፍትሄ ሐሳብ እንደሆነ ገልጸዋል። የተለያዩ የምክር ቤት አባላት የተሿሚዎች ዝርዝር ሲቀርብ የዶክተር ጌዲዮን ለምን እንዳልቀረበ እንዲሁም ዶክተር ጌዲዮን ካሉበት ቦታ ተነስተው ዙውር ሲደረግ የዲፕሎማሲ ስራ ላይ ያላቸው ልምድ ታሳቢ ተደርጎ እንደሆነ ጠይቀዋል። በተጨማሪም የቀድሞ የፍትህ ሚኒስትር የተቋም ለውጥ ሲያደርጉ ቀርቦ ምክር ቤቱ እንዲያየው አልተደረገም የሚል ጥያቄ አንስተዋል። ለአብነትም የአማራ ብሔራዊ ንቅናቄ አብን ፓርቲ ተወካይ ዶክተር ደሳለኝ ጫኔ አባላት ካሉበት ቦታ ወደ ሌላ ተቋም ሲዘዋወሩ አስቀድሞ ግምገማ ተደርጎ ለዛ ቦታ መሆናቸው በምክር ቤቱ መገምገም የለበትም ወይ በማለት አካሄዱ ተከክል እንዳልሆነ አስተያየት ሰጥተዋል። አዲሱ የውጭ ጉዳይ ሚኒስትርን ሹመት በሚመለከት ደግሞ የውቀት ችግር እንደሌለባቸው አውቃለሁ ካሉ በኋላ ነገር ግን በስራ አፈጻጸም ላይ በነበሩበት ቦታ ምንም የተሻለ ነገር እንዳላመጡና የፍትህ ስርዓቱ የፖለቲካ መጠቀሚያ እንዲሆን እንዳደረጉ አስተያየት ሰጥተው ለቦታው ብቁ አይደሉም በሚል ተቃውሞ አቅርበዋል። የመንግስት ተጠሪ ሚኒስትሩ በበኩላቸው ዙውር ያደረጉ አመራሮች ዝርዝር ያልቀረበው ከዚህ በኋላ ዓለም አላ ፈጽመው የሚኒስተሮች ምክር ቤት አባል ስለሆኑ ድጋሚ ማቅረቡ አስፈላጊ ስላልሆነና አሁንም በዛው ምክር ቤት ስለሚቀጥሉ እንደሆነ ተናግረዋል። ሹመቶቹ በምክር ቤቱ ሳይጸድቁ የሥራ ስምሪት የተሰጠው የአመራር ክፍተት ኖሮ ማሳደሩ ተገቢ ስላልሆነ ንግግር ተደርጎበት የተካሄደ እንደሆነ ገልጸው ሌላ ዓላማ ቢኖረው ኖሮ አሁንም እንዲቀርብና እንዲጸድቅ ባልተደረገ ነበር ሲሉ አክለዋል። ዶክተር ጌዲዮንን በሚመለከት እንደ መንግስትም እንደ ፓርቲም የተሰጣቸው ኃላፊነት በዝርዝር እንደተገመገመ በዚህም በቋመራር መሆናቸው እንደተረጋገጠ አክለዋል። በመሆኑም ፓርቲው መንግስትን እንደሚመራ ፓርቲ በአስፈላጊው ቦታ ሊመድባቸው እንደሚችል አንስተው ብቁ አይደለም በሚል የተሰጠው መረጃ የሌለው ፍረጃ ተገቢ አይደለም ሲሉ አጣጥለዋል። የምክር ቤቱ አፈ ጉባኤ ታገሰ ጫፎም የሹመት ጥያቄው ሂደቱን ተከትሎ የቀረበ ነው ያሉ ሲሆን በሰዓቱ ያልታዩት ፓርላማው የመዝጊያ ሪፖርት እየሰማ እንዲሁም የክረምትና ሌሎች ስራዎች ላይ ስለነበር ነው ብለዋል። በህጉ መሰረት ሚኒስትሮች በጠቅላይ ሚኒስትሩ ታጭተው ሹመታቸው በህዝብ ተወካዮች ምክር ቤት የሚጸድቅ ይሆናል። የሀገር ውስጥ ተፈናቃዮች በሚገኙባቸው የተወሰኑ መጠለያዎች ተገቢው ጥበቃ ስለማይደረግ የታጠቁ አካላት ሰርገው በመግባት ጥቃት እንደሚፈጽሙ የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ኢሰመኮ ይህን የገለጸው ትናንት ሶስተኛውን የሀገር ውስጥ ተፈናቃዮች ሰብአዊ መብቶች ሁኔታ አመታዊ ሪፖርት ይፋ ባደረገበት ወቅት ነው። ባለ 52 ገጹ ሪፖርት ከሰኔ 2015 እስከ ሰኔ 2016 ዓመተ ምህረት ድረስ ያለውን ጊዜ የሚሸፍንና አማራና ትግራይን ጨምሮ በ8 ክልሎች በግጭትና በተፈጥሮ ጋ የተፈናቀሉ 333000 የሀገር ውስጥ ተፈናቃዮችን የሰብአዊ መብቶች ሁኔታ የሚዳስስ ነው። ኮሚሽኑ በዚሁ ሪፖርቱ በተወሰኑ አካባቢዎች የተፈናቃዮች መጠለያ ጣቢያዎች ተገቢው ጥበቃ ስለማይደረግላቸው የታጠቁ አካላት ሰርገው በመግባት ጥቃት እንደሚፈጽሙ ገልጿል። በዚህ ሳቢያም ተፈናቃዮች አስጊ በሆነ የደህንነት ሁኔታ ላይ እንደሚገኙ የገለጸው ኢሰመኮ የሀገር ውስጥ ተፈናቃዮች የተጠለሉባቸው ቦታዎች መንግስት የታጠቁ ቡድኖች ሰርገው በመግባት ጥቃት እንዳይፈጽሙ ተገቢ
አካባቢውን ጥበቃና ክትትል እንዲያደርግ ምክረ ሐሳቡን ለግሷል። እንዲሁም ለጥቃት ተጋላጭ የሆኑ ተፈናቃዮችን ለተጨማሪ የመብት ጥሰት የሚዳርጉ ሁኔታዎችን ትኩረት ሰጥቶ በየጊዜው በመከታተል አስፈላጊውን የደህንነት እርምጃ እንዲወስድ ጠይቋል። በኢትዮጵያ አሁን ላይ 3.3 ሚሊዮን የሀገር ውስጥ ተፈናቃዮች እንደሚገኙ ዓለም አቀፍ የፍልሰተኞች ድርጅት IOM ዋቢ አድርጎ ኢሰመኮ በሪፖርቱ አስፍሯል። ከዚህም ውስጥ ማንነትን መሰረት ያደረጉ የታጠቁ ቡድኖች ጥቃት በመንግስትና በታጣቂ መካከል በሚደረጉ ግጭቶች ዘላቂ ፖለቲካዊ መፍትሄ ባልተጣጣቸው የወሰን ይገባኛል ጥያቄዎች በሚፈጠሩ ግጭቶች ከመኖሪያ ቀያቸው የተፈናቀሉ ሰዎች 68.7 ከመቶ እንደሚይዝ ጠቁሟል። ቀሪዎቹ እንደ ጎርፍና ድርቅ ባሉ ተፈጥሯዊ አደጋዎች ምክንያት የተፈናቀሉ ናቸው። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬ መሰለ በኢትዮጵያ ውስጥ መፈናቀል በአብዛኛው የተከሰተ ያለው በግጭቶች ምክንያት በመሆኑ ግጭቶችን በአፋጣኝ ሁኔታ በሰላማዊ መንገድ መፍታትና እንዳይባባሱ አስፈላጊውን እርምጃ መውሰድ እንደሚገባ ገልጸዋል። አክለውም በተፈጥሮ አደጋም የሚከሰት መፈናቀል ከጊዜ ወደ ጊዜ የተስፋፋ በመምጣቱ ለቅድመ አደጋ መከላከልና ለአደጋ ጊዜ ምላሽ አሰጣጥ ትኩረት ሊሰጥ እንደሚገባ አሳስበዋል። የአዲስ አበባና ድሬዳዋ ከተማ አስተዳደርን ጨምሮ በሁሉም ክልሎች አስቀድመው የተለዩ ሰነድ አልባ ነባር ይዞታዎች ሰነድ እንዲሰጣቸው ቀነ ገደብ የሚያስቀምጥ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ምክር ቤቱ ዛሬ ባካሄደው መደበኛ ስብሰባ የከተማ መሬትን በሊዝ ለመያዝ የወጣውን የ2004 አዋጅ የሚያሻሽል ረቂቅ ሕግ ላይ ተወያይቷል። ረቂቁን ያቀረቡት የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ እንደገለጹት ነባሩ አዋጅ በስራ ላይ በዋለባቸው ዓመታት በአፈጻጸም ረገድ ያጋጠሙ ችግሮችን በማስወገድ ለክፍተቱ ምክንያት የሆኑትን የሊዝ አዋጅ ድንጋጌዎች ማስተካከል በማስፈለጉ አዋጁ መዘጋጀቱን አስረድተዋል። ረቂቁ የሊዝ ዘመን የግንባታ መጀመሪያና ማብቂያ እንዲሁም የፎይታ ጊዜን ጨምሮ ሌሎች ድንጋጌዎችን የያዙ 6 ክፍሎችና 49 አንቀጾች አሉት። ከተቀመጡት ድንጋጌዎች አንዱ የይዞታ ምስክር ወረቀት የሌለው ነባር ባለይዞታ የሚኒስትሮች ምክር ቤት ደንብ ወጥቶ እስኪተገበር በነባር ባለይዞታነት እንደሚቀጥል የሚገልጽ የሚገኝበት ሲሆን አዲስ አበባና ድሬዳዋ መስተዳደሮችን ጨምሮ በሁሉም ክልሎች ውስጥ ቀድሞ ለታወቁና ለተለዩ ሰነድ አልባ ነባር ይዞታዎች ሰነድ የመስጠት ስራ አዋጁ በጸደቀ 3 ዓመት ጊዜ ውስጥ መጠናቀቅ እንዳለበትም ሰፍሯል። በተጨማሪም በስራ ላይ ያለው የከተማ መሬት በሊዝ እንዲያዝ የሚፈቅደው በጨረታ ወይንም በጨረታ ሊስተናገዱ ለማይችሉ ተቋማት የከተማ ቦታ በሊዝ ከሚፈቀድበት የምደባ አሰራር በተጨማሪ ዛሬ የቀረበው ረቂቅ የድርድር አማራጭን ጨምሮ አካቷል። የድርድር አማራጭ ሲባል በጨረታ ወይንም በመደባ አግባብ ሊተላለፍ በማይችሉና የተለያዩ ሀገራዊ ፋይዳ ላላቸው አገልግሎቶች አግባብ ያለው አካል ከአልሚዎች ጋር በሚያስቀምጠው የልማት እቅድ መሰረትና ከአልሚው ጋር በመደራደር የከተማ መሬት በሊዝ ይዞ ማልማት የሚፈቀድበት ስልት መሆኑ ተገልጿል። ከነዚህ አሰራሮች ውጪ የከተማ መሬትን መፍቀድም ሆነ ማስተላለፍ ክልክል መሆኑም ተደንግጓል። ረቂቁ በተጨማሪም ነባር ይዞታዎች በአጠቃላይ ወደ ሊዝ ስርዓት የሚቀየሩበት ሁኔታ በሚኒስትሮች ምክር ቤት በሚወጣ ደንብ እንደሚወሰን የሚያትት ሲሆን እስከዚያው ድረስ በውርስ የሚተላለፍ ባልና ሚስት በፍች ምክንያት የሚካፈሉት ነባር ይዞታዎች ባለይዞታዎች በራሳቸው ፈቃድ ወደ ሊዝ ስርዓት ለመግባት ካልጠየቁ በስተቀር ወደ ሊዝ ስሪት እንዲገቡ አይገደዱም ሲል ይደነግጋል። እንዲሁም ለህዝብ ጥቅም ሲባል ለሚነሳ ነባር ባለይዞታ የሚሰጥ ምትክ ቦታ ባለይዞታም በተመሳሳይ ወደ ሊዝ ስሪት መግባት አይገደድም ተብሏል። ረቂቁ የሊዝ መነሻ ዋጋን በሚመለከት ባሰፈረው አዲስ ድንጋጌ በተቀመጠው የ3 ዓመት የሊዝ ዋጋ ክለሳ ጊዜ ውስጥ የክለሳ ተግባር ያላከናወነ ከተማ በጨረታም ሆነ ምደባ መሬት ማስተላለፍ እንደማይችል ያትታል። እንዲሁም ከተሞች በምደባ ለማቅረብ ካዘጋጁት መሬት መጠን ውስጥ ቢያንስ 20 በመቶ ለመኖሪያ ቤት ግንባታ አገልግሎት መዋል እንደሚኖርበትም በረቂቁ ተካቷል። ምክር ቤቱ ረቂቅ አዋጁ ላይ ተወያይቶ ለዝርዝር እይታ ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ በሙሉ ድምፅ መርቶታል። ከሞሮኮ ጋር ያላት ግንኙነት ለአመታት ውጥረት ውስጥ የሰነበተው ፈረንሳይ ትስስሯን ለመጠገን እስከ 10 ቢሊዮን ዩሮ የሚያወጣ ምጣኔ ሀብታዊ ስምምነት ከቀድሞ ቀኝ ግዛቷ ጋር መፈራረሟ ተገለጸ። የሞሮኮ ንጉስ መሐመድ አራተኛ ባለፈው የፈረንጆች ወር ባቀረቡላቸው ጥሪ መሰረት ለ3 ቀናት ጉብኝት ሞሮኮ የገቡት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከሞሮኮ ጋር ያላቸውን ግንኙነት ለማስተካከል አላማ እንደያዙ ተነግሯል። ከማክሮን ጋርም የውጭ ጉዳይ ሚኒስትራቸው በሩናሬቲዮ፣ የኢኮኖሚ ሚኒስትራቸው አንቷን
አርማን እንዲሁም ተወለደ ሞሮካዊ የሆኑት የባህል ሚኒስትራቸው ራሺዲ ዳቲ እንዲሁም የንግድ ዘርፍ መሪዎች አብሯቸው መጓዛቸው ተነግሯል። ፕሬዝዳንት ማክሮንና ንጉስ መሐመድ አራተኛ በተገኙበት ከ10 ቢሊዮን ዩሮ የሚያወጡ የተለያዩ ስምምነቶች ትናንት መፈረማቸውንና ተጨማሪ የኃይልና መሰረተ ልማት ስምምነቶችም ዛሬ እንደሚፈረሙ አጃንስ ፍራንስ ፕሬስ ለጉዳዩ ቅርብ የሆኑ ምንጮቹን ጠቅሶ ዘግቧል። የውሉ ዝርዝር ጉዳዮች አልተጠቀሱም ያለው ዘገባው የፈረንሳይ የባቡር አምራች አልስቶም 18 ፈጣን ባቡሮችን ለመስጠት እንዲሁም አንጄ ተባለ የኃይል አምራች ድርጅት እስከ 3.5 ቢሊዮን ዩሮ ፈሰስ ለማድረግ ያለመ የታዳሽ ኃይል ስምምነት ከሞሮኮ ፎስፌት ጽፈት ቤት ጋር መፈራረሙን አትቷል። ቶታል ኢነርጂ ደግሞ አረንጓዴ የሃይድሮጂን ምርትን ለማበልጸግ ከሞሮኮ ጋር መስማማቱ ተገልጿል። ፈረንሳይና ሞሮኮ ለአመታት በተለያዩ ጉዳዮች ምክንያት አለመግባባቶች ሰንብተው ነበር። ከሚያጓጫቸው ጉዳዮች አንዱ ሞሮኮ የግዛት ያካልናት የምትላት የምዕራብ ሳሃራ ጉዳይ ነው። የምዕራብ ሳሃራ ነጻነትን ከምትደግፈው አልጄሪያ ጋር ማክሮን ግንኙነቱን ማጠናከሩን ሞሮኮ አላስደስታትም ነበር። ፈረንሳይ ለሞሮኮ ዜጎች የምትሰጠውን ቪዛ በግማሽ መቀነሷም የሀገራቱን ግንኙነት አሻክሮታል። ባለፈው የፈረንጆቹ ሐምሌ ወር ማክሮን ሞሮኮ ለምዕራብ ሳሃራ ያላትን እቅድ ለአስርት ዓመታት የቆየውን ግጭት ለመፍታት ብቸኛ መሰረት ነው ማለታቸው በግንኙነታቸው መካከል የነበረውን ውጥረት አርግቦታል። በአንጻሩ ፈረንሳይ ከአልጄሪያ ጋር ያላት ግንኙነት እየሻከረ መጥቷል። ፕሬዚዳንት ማክሮን የሞሮኮ እቅድ ከደገፉ ወዲህ አልጄሪያ ወዲያው አምባሳደሯን ከፓሪስ አስጠርታ ነበር። ተተኪ አምባሳደር እስካሁን አላከችም። የአልጄሪያ ፕሬዚዳንት አብድል መጂድ ቴቡኔ ወደ ፓሪስ ሊያደርጉት የነበረው ጉብኝትም ለብዙ ጊዜ የቀን ለውጥ ሲደረግበት ቆይቶ በስተመጨረሻ በአልጄሪያ ተዘርዟል።